ሰላም ሰላም እንዴት ናችሁ እንኳን በሰላም መጣችሁ ዛሬም በአዲስ ቪዲዮ መጥቻለሁ የዛሬው ቪዲዮ የሚሆነው የአሳ ጉላሽ አሰራር ነው በጣም ቆንጆና ፈጣን አሰራር ነው ትወዱታላችሁ አብራችሁን ቆዩ ወደ አሰራሩ ስንሄድ በመጀመሪያ እንግዲህ ዘይት አሞቃለሁኝ ዘይት እየሞቀልኝ የቴላፒያ ፊሽ ነው ተጠቀምኩትኝ እሱን እንደዚህ እንደምታዩት ተለቅ ተለቅ አርጌ ቆራረጣለሁኝ 3 ቴላፒያ ፊሽ ነው ተጠቀምኩትኝ ለዛሬ የአሳ ጉላሽ አሰራር እንደምታዩት ከከታተፍኩትኝ በኋላ ዱቄት አዘጋጅቻለሁ ለአሳ የሚሆን መጥበሻ የተዘጋጀ ተቀመሞ የተዘጋጀ የ ዱቄት ነው ያዘጋጀሁትኝ እሱን ከአሳይን አድርግና በደንብ አርጌ ለውሰዋለሁኝ ይሄን እንግዲህ سنጠብሰው አሳችን ፍርክስክስ እንዳይልብን ይረዳናል ሌላ ደግሞ ትንሽ የበቆሎ ዱቄት ነው ያደረኩበት አንድ ሾርባ ማንኪያ የሚያህል እሱም ደግሞ ደረቅ እንዲልልንና ቆንጆ ቴክስቸር እንዲኖር ስለሚያደርግልን እሱን አድርግና አንድ ላይ አድርጌ ሌላ ማጣፈጫ ጨምራለሁ ጨው ጨምራለሁኝ ትንሽ እና ቆንዶ በርበሬ ነው ያደረኩትኝ እሱን አድርጌ አንድ ላይ በደንብ አርጌ አዋህደዋለሁኝ እንግዲህ እንደምታዩት ይሄ ተዋደልኝ ይሄን ያዋሃድኩኝ ዘይቴም እስከዛ ያው እንደምታዩት ፈልቶልኛል ስለዚህ አሳይን እዛ የዘይት ውስጥ ጨምራለሁኝ ማለት ነው አብሬ በዘይት ለብቻው አድርገን እንጠብሰዋለን እንደምታዩት አሳውን አድርግና በዘይቱ ለብቻውን ጠብሰዋለን እዚህ ጋር ዱቄት ስላረግንበት አይፈረፈርብንም እሱን አድርገን በመጀመሪያ እንጠብሰዋለን እንግዲህ ከጎን ለጎን ያስኬደን ደግሞ ጊዜም ለመቆጠብ እንዲሆነን አሳ ጉላሹን የምንሰራበት ሶሱን የምንሰራበት ሽንኩርት እንከትፋለን አንድ ራስ ሽንኩርት ነው ያዘጋጀሁትኝ እኔ እሱን እንግዲህ እንደምታዩ ተለቅ ተለቅ አድርጌ ነው የከተፍኩትኝ ብዙ ማድቀቅ አይጠበቅብንም ከዛ አሳችንን እያየን ከጎን ለጎን እኛ የሚያስፈልገንን ነገር እንከትፋለን እንደምታዩ ቲማቲም አዘጋጅቻለሁ ሁለት ቲማቲም ያዘጋጀሁትኝ እሱንም ደግሞ ጎረድ ጎረድ አድርጌ እከትፋዋለሁኝ ማለት ነው ሌላ እንግዲህ ተጨማሪ የሚያስፈልገን ቃሪያ ነው ሁለት ቃሪያ አዘጋጅቻለሁ ቃሪያዬንም እንደዛው ከትፊ አዘጋጅቻለሁ ነጭ ሽንኩርትም አዘጋጅቻለሁ እሱን እየከታተፈን እስከዛ አሳችንም ይበስላል ያው እንደምታዩት ድርቅ ብሎ በደንብ ቆንጆ ሆኖ በስሎልናል ስለዚህ እሱን እናወጣውና ወደ ስጎ አሰራራችን ነው የምንሄደው ማለት ነው እንደዚህ ቆንጆ ሆኖ ከበሰለልን በኋላ በፔፐር ታውል ያደርገን እናወጣውልን ከዛ ወደ ስጎ አሰራር እንሄዳለን መጥበሻችንን እናገላለን ከዛ ዘይታችንን ጨምረን ሽንኩርታችንን እንጠብሳለን ማለት ነው መጀመሪያ ቀይ ሽንኩርቱና ነጭ ሽንኩርቱን ነው አንድ ላይ አድርጌ የጠበስኩትኝ ሽንኩርቴን ትንሽ በሰል እንዳለ ቲማቲም ነው የምጨምርበት ብዙ ሰዓት አይፈልግም አብሮ ስለሚበስልም ትንሽ ቀደም አድርገን እና በስላችኋለን ነጭ ሽንኩርቱንና ቀይ ሽንኩርቱን ከዛ በመቀጠል ቲማቲም ጨምራለሁኝ እንደምታዩ ቲማቲሜን ጨምሬ አንድ ላይ አብስለዋለሁኝ እንግዲህ እንደዚህ ቲማቲሜንና ሽንኩርቴ ከተዋሃደልኝ ከዛ ትንሽ ለከለር የሚሆን በርበሬን ጨመርኩበት በርበሬን ጨምሬ ደግሞ ትንሽ አንድ ላይ አድርጌ እጠብሰዋለሁ ይሄ ማለት ነው በርበሬው ለከለር ነው ትንሽ የጨመርኩትኝ እዚህ ጋር በደንብ አዋህደን ትንሽ ከጠበስ ነው በኋላ አሳችንን እንጨምራለን ማለት ነው ብዙም ስራ አይፈልግምና ከዛ በፊት ግን ያው ሎሚ እና አሳ ስለሚዋደዱ ሎሚ ትንሽ ጨመቀበታለሁኝ ለጣዕምም ይሆናል ለዛ ትንሽ ሎሚ ላይው ለጨመኩበት አንድ ላይ አድርጌ ደግሞ እሱን እንጠብሰዋለን ማለት ነው ከዛ በኋላ ያው ጫውና ቆንዶ በርበሬ ትንሽ ቀደም ትንሽ ስለሆነ ያደረኩትኝ እዚህም ጋር ትንሽ ጨመርኩበት ለዚህኛውም ጣዕም እንዲሆንልኝ እዚህ ጋር ሎሚውን ከፈለገን በኋላ ላይ አሳውንም ከጨመረን በኋላ ማድረግ እንችላለን ስለዚህ አሁን የጠበስኩትኝ አሳ የተዘጋጀውን አሳ አምጥተን እንጨምራለን ማለት ነው ከዛ በመቀጠል እንግዲህ አሳችንን ትንሽ ከጠበስነው በኋላ የሚቀረን ነገር ቃሪያችንን አምጥተን መጨመር ነው ቃሪያችንን አምጥተን እንጨምራለን ከዛ በኋላ ከቃሪያችን ጋር ትንሽ ደሞ ከጠበስን በኋላ እንጨርሳለን ማለት ነው ቆንጆ በአጭር ሰዓት የምንሰራው የምግብ አማራጭ ነው የሚሆንልን
እንደዚህ ቆንጆ ምግብ ጤናማ ምግብ በትንሽ ደቂቃ ወሰርተን መመገብ እንችላለን። ያው እንደምታዩት ለኔ ደርሶልኛል። እንግዲህ እኔ ዛሬ በእንጀራ ነው የምቀምሰው። እናንተ ደግሞ በምትፈልጉት ነገር መጠቀም ትችላላችሁ። በራይስ አርገው ቢበላ ራሱ በጣም ቆንጆ የሚጣፍጥ ነው የሚሆነው። በአጭር ሰዓት ውስጥ እንደዚህ ቆንጆ ጤናማ የሆነ ምግብ ሰርተን መመገብ እንችላለን። እንግዲህ ቀምሼዋለሁኝ፣ በጣም ቆንጆ የሚጣፍጥ ነበረ። እናንተም ሰርታችሁ እንደዚህ ሞክሩት ላለሁኝ በጣም ተወዱታላችሁ። ይህንን ቪዲዮን ከወደዳችሁት ላይክ ማድረግ አትርሱ። አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ ባይ፣ ሰላም ሁኑ።